አሰላሙ አሌይኩም ወረህመቱላ ወበረካቱ ሰላም ጤና ስጥልኝ ወድ የተከበራችሁ የቻናል ቤተሰቦች ያላችሁበት ሁሉ ሰላም እና ጤና እየተመኘሁ የሀገራችንን ብሎም የዓለማችን ትልቁ ወረርሽኝ ስጋት ከሆነው ከዚህ አስከፊ በሽታ እየጠብቃችሁ ይጠብቀን ከኮሮና ቫይረስ ጋር በተያያዘ ዛሬ የተለቀቁትን ትክክለኛ መረጃ በፌስቡክ እና በዋትሳፕ የምታገኙበትን መንገድ አጠቃቀማቸውን የማሳያችሁ ይሆናል ወደ ቻናሌ አዲስ የገባችው ሰዎች አኗር ይባላሉ ትክክለኛ መረጃዎችን ለማግኘት ከኮቪድ-19 ጋም ወይም ሌሎች መረጃዎችን ለመከታተል የዩቲዩብ ቻናሌን እንግዲህ ሰብስክራይብ ካደረጋችሁ ሰብስክራይብ የምትለዋ ነክ አድርጓት የደውል ምልክቷንም አንድ ነክ አድርጉና ኦል የምትለዋ አድርጉ እንደዚህ ካደረጋችሁ ምንጊዜም የምለቃቸው መረጃዎች በፍጥነት ይደርሷችኋል ማለት ነው ይህ ኮሮና ቫይረስ ኮቪድ-19 እየተሰኘው እስከ አሁን ድረስ በአለማችን 1536991 ሰዎች በዚህ በሽታ የተለከፉ መሆናቸውን ተገልጿል እንዲሁም 89877 ሰዎች ደግሞ በኮቪድ-19 በኮሮና ቫይረስ ህይወታቸው ያለፈ ሆኖ ተመዝግቧል 340 ሰዎች ደግሞ ከዚህ በሽታ ያገገሙ ሲሆኑ በዛሬ ለት እስካሁን ይህ ቪዲዮ እስከሰራሁበት ሰዓት ድረስ ደግሞ በአሜሪካ 435167 ሰዎች በበሽታው አጠቃላይ የተያያዙ ናቸው በስፔን እንደዚሁ 152446 ሰዎች በኮቪድ-19 በዚህ በሽታ የተጠቁ ናቸው በዛሬ ሁለት 240 ሰዎች በቫይረሱ የተያዙ ሲሆኑ በአሜሪካ በስፔን ደግሞ 4226 ሰዎች በዛሬ ሁለት ስካሁና ሰዓት እንግዲህ የተመዘገቡ ናቸው በአጠቃላይ በአሜሪካ 14777 ሰዎች እንግዲህ በዚህ አስከፊ በሽታ ሞተዋል እንዲሁም በስፔን 15238 ሰዎች በዚህ በሽታ የሞቱ ናቸው በዛሬ ሁለት የሞቱ በአሜሪካ 9 ሰዎች እንዲሁም በስፔን 446 ሰዎች በዛሬ ሁለት እስካሁኑ ሰዓት እንግዲህ እነዚህ የሟሾች ብዛት ነው ይህ እንግዲህ አስከፊ በሽታ በሀገራችንም የሁሉም የሁሉንም ሀገሮች ያው ማግኘት እንችላለን በኢትዮጵያ እስካሁን በቫይረሱ የተጠቁ ሰዎች 56 ሰዎች ሲሆኑ ዛሬ ሁለት አንድ ሰው የተጠቃው ማለት ነው በበሽታው ህይወታቸው ያለፈ ደግሞ ሁለት ሰዎች ሲሆኑ አራት ሰው ደግሞ ከበሽታው ያገገሙ ናቸው ማለት ነው በዚህ አደገኛ በሽታ ይህንን አደገኛ በሽታ እንግዲህ በጣም የብዙዎቹን ህይወትም በአለማችን በጣም አስፈሪው ሆኗል ማለት ነው ይህን ትክክለኛ መረጃዎችን በፌስቡክ እና በዋትሳፕ መከታተል መካተል እንችላለን የሚለውን ነው የማሳያችሁ በፌስቡክ ፌስቡክ ላይትም ወይም ፌስቡክ የምንጠቀም ሰዎችን በቀላሉ ትክክለኛ መረጃ የምናገኝበትን ነው የማሳያችሁ ልክ ዚሽ ጋር ሶስት ሰርዟን ነካ እናደርግና ኮቪድ ናይንቲን ኢንፎርሜሽን ሴንተር የሚል አለ ፌስቡክ አድ ያደረገው አዲስ ያስገባቸው ማለት ነው ምናልባት አልመጣላችሁ ካለ ወይ ፌስቡካችሁን አፕዴት አድርጉት ኮቪድ-19 የሚለውን ነካ እናደርጋለን በኢትዮጵያ እዚ ጋ ኮሮና ቫይረስ ኮቪድ-19 ኢንፎርሜሽን ሴንተር ይላል ይህን ፎሎ ካላደረግን ፎሎ አድርገን መካተል እንችላለን እንዲሁም ወድታች ወረድ ስትሉ ይኸው ሚኒስትሪ ኦፍ ሄልዚ ኢትዮጵያ በአካባቢ ያላችሁበትን ሀገር ሚኒስትር ያመጣላችኋል እና ፎሎ አድርጋችሁ ትክክለኛ መረጃ ከጤና ሚኒስቴር የሚለቀቀውን እዚሁ ላይ መካተል እንችላለን ይህን ክሊክ አድርገን ወደ ዌብሳይቱ መሄድም እንችላለን ማለት ነው በቀጥታ ይሄው የፌስቡክ ፔጁ ላይ ቀጥታ መሄድ እንችላለን እዚህ ጋር የሚለቀቁ ትክክለኛ በኢትዮጵያ ያሉትን እያንዳንዷን ትክክለኛ መረጃ በዚህ ላይ መካተል እንችላለን እንዲሁም በዩኒሴፍም እንደዚሁ ሌሎች መረጃዎች መካተል እንችላለን በኮቪድ-19 ጋር በተገናኘ ይህንንም ክሊክ አድርገን እዚሁ ላይ በፌስቡክ ፔጁ ክሊክ አድርገን በፌስቡክ ፔጁ መካተል እንችላለን ዌብሳይት ላይ ገብተንም ይህንን ነክተን ወበወሳይቱ መካተል እንችላለን እንዲሁም የዓለም ጤና ድርጅትንም እንደዚሁ በፌስቡክ ለመካተል ይህን ፎሎዊንግ አድርገን እዚሁ ላይ መካተል እንችላለን እዚሁ ላይ ነክተንም ፌስቡክ ፔጅ ላይ መግባት እንችላለን ይ ይህንን ክሊክ አድርገን እዚሁ ፌስቡክ ፔጅ ላይ መካተል እንችላለን ከዋናው የጤና ሚኒስትር ማለት ነው ዌብሳይት ላይም ገብተን ትክክለኛ በዌብሳይቱም መመልከት እንችላለን ማለት ነው ከዚህ ጋር በተያዘ ትክክለኛ መረጃዎችን የሚለቁትን እንግዲህ ከኢትዮጵያ ጤና ሚኒስትርም እንዲሁም ከአለም በዚሁ በፌስቡክ ትክክለኛ መረጃዎችን ማግኘት እንችላለን ማለት ነው በአማረኛም ለምሳሌ የኢትዮጵያ ጤና ሚኒስትር ዌብሳይት ላይ ብንገባም በአማረኛ ፌስቡክ ላይ ብንገባ በአማረኛ ተሰጥቶ እናገኛለን ማለት ነው ከዚህ ጋር በተያያዘ እንግዲህ የሰይጣንን ተልእኮ የሚያስፈጽሙ ሰብአዊነት የማይሰማቸው ብዙ አጨርባሪ ሰዎች ስላሉ የተሳተ ግንዛቤ የተለያዩ ነገሮችን በፌስቡክ ሊለቀቁ ይችላሉ የተለያዩ ወንበሮችን ለቀቦች ጥንቃቄ አድርገን ትክክለኛ መረጃዎችን መካተል ማግኘት አለብን ማለት ነው ዛሬ የተለቀቀው ምንድነው በትሳ ለትሳ ተጠቃሚዎች ደግሞ እንዴት መካተል እንደምንችል የማሳያችሁ ይሆናል የዋትሳፕ ለመከታተል ከጤና ሚኒስትር ጋር በመተባበር ለኮቪድ-19 ወረርሽ መረጃ የሚሰጥ የዋትሳፕ ቻት ቦት ስራ ላይ መዋሉን የኢኖቬሽን እና ቴክኖሎጂ ገልጿል የዋትስአፕ ቻት ቦት አላማ በዜጎች ትክክለኛውን መረጃ ለማቅረብ ከህዝብ ጋር ቀጥተኛ ግንኙነት እንዲኖረው ሲሆን ይህ የኢትዮጵያን ለቫይረሱ ያላትን ብሔራዊ ምላሽ በመደገፍ ረገድ ትልቅ ሚና ይጫወታል ነው የተባለው ይህንን የዋትሳፕ ቻት እንዴት ማግኘት እንችላለን መረጃዎችን ሙሉ ኢንፎርሜሽን መካተል እንደምንችል ላሳያችሁ አሁን ያያችሁት ያላችሁት ቪዲዮ ስር ላይ እቺን የቀስት ምልክት በመንካት በቀጥታ በቡቱ ገብታችሁ ማግኘት ትችላላችሁ እቺ ሊንክ ስትነኳት ይው ከታች ሊንክ አስቀምጨላችኋለሁ አሁን የምታዩት ቪዲዮ ስር ላይ ማለት ነው በሀትሳፕ ለመካተል ይሄ ሊንክ ነክታችሁ መግባት ትችላላችሁ ከዛ ሴንድ የምትለዋን አረንጓዴዋን እነካለንልክ ልክ ላይ ሲወስዳችሁ ሀይ ይላል ለምሳሌ ሀይል ብለው ሀይ እንለዋለን ከዛ በኋላ ጋር ሜሴጅ ወዳ ይመጣላችኋል አሁን ወቅታዊ አሃዝ ዛሬ ሁለት ወቅታዊ አሃዝ ለማወቅ ከፈለኩኝ አንድ ቁጥርን እነካለሁ ማለት ነው አንድ ቁጥርን ተንኬ ጽፌ ሴ እንድላለሁ ማለት ነው ራስዎን ከበሽታው ለመከላከል ምን ማድረግ እንዳለባችሁ ከፈለጋችሁ ሁለት ቁጥርን ትጫናላችሁ ማለት ነው ለጥያቄው መልስ ለማግኘት እንግዲህ 3 ቁጥር ያገኙ ይላል 3 ቁጥርን ተጭነን መላክ እንችላለን ሐሳተኛ መረጃዎችን እንግዲህ አራት ቁጥር ተጭነን መላክን እንችላለን። ለተጓዦች ምክር የተለያዩ እንግዲህ እዚህ ጋር ቁጥሮች መሰረት የፈለግነው ማግኘት እንችላለን በድረገጻቸውን ገብታችሁ መከታተል እንችላለን ማለት ነው ለምሳሌ ወቅታዊ አሃዝ የሚለውን አንድ ቁጥር ነክቼ ሜሴጅ ልላክላችሁ አንድ ቁጥርን ተጭኜ ለመግባት እንግዲህ ይሄው በበሽታው የተያዙ ስድስት ሰዎች ያገገሙ ሰዎች አራት በአጠቃላይ እስካሁን የሞቱ ሁለት ሰዎች እንዳሉ ይነግረናል ማለት ነው የዓለም ጤና ድርጅት ለበሽታ ተገላጭነት በአለም አቀፍ ደረጃ በጣም ከፍተኛ ይላል ይህን እንግዲህ የሀገሩን ወቅታዊ ቁጥር እዚህ ጋር ያገኙ ይላል ይህን ነክተንም ማን ከፍተኛ ና የተለያዩ መረጃዎችን በዚህ ድረገጽም ይችል ሊንክ በመንካት በቀጥታ በዋትሳፕ ገብተን ማግኘት እንችላለን ማለት ነው እንዲሁም በዚህ ሊንክም እንደው ድንገት እንዳጋጣሚ አልከፍትልና አላካላችሁ ይሄን ቁጥር መዋት ላይ አድ መባረግ ወይም ኮንታክት በማድረግ ማግኘት ይችላሉ 0962228565 የሚለው ስልክ ቁጥርም ዋትሳፓችሁ ላይ አድ በማድረግ በቀላሉ በዋትሳፕ እነዚህን ስለ ኮቪድ-19 ስለ ኮሮና ቫይረስ ስለዚህ አስከፊ በሽታ ትክክለኛ መረጃ ማግኘት እንችላለን ማለት ነው ይሄን ቁጥር አድ አድርገን ሀይ ማለት ነው ወይም የተለያዩ ነገሮችን በዋትሳፕ እንግዲህ በቀላሉ ማግኘት እንችላለን ማለት ነው ወድ የቻናሌ ቤተሰቦች ይህንን ይመስላል ሁላችሁም እንግዲህ በያላችሁበት በቻላችሁት መጠን ጥንቃቄ እንድታደርጉ መክራለሁ ውድ ኢትዮፕያውያን ወድ የቻናሌ ቤተሰቦች ተካታዮች በያላችሁበት ሁሉ ሰላም ፍቅር ጤና እመኝላችኋለሁ ሰናይ ቀን ቻው